በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ሰላምና ጥበቃ ከሁላችሁ ጋር ይሁን። ጌታ ብስተባርካችሁ። እግዚአብሔር መልካም ነው። የጌታ ስም የተባረከ የተቀደሰ ይሁን። ተባረኩ። ግቡ፣ የእግዚአብሔርን ቃል አብረን ከእግዚአብሔር ሀሳብ ከእግዚአብሔር ፈቃድ እንከፋፈላለን። እግዚአብሔር መልካም ነው። የጌታ ስም የተባረከ ይሁን። ለእኔና ለእናንተ እግዚአብሔር መልካም ሀሳብ አለ፣ የተቀደሰ ሀሳብ አለ። ለሰው ልጅ እግዚአብሔር ሁሉ ጊዜ መልካም ሀሳብ አለ። ሰዎቹ እንዲህ ይሉታል፣ በራሳቸው ግምት ሲናገር ተስፋ ሲቆርጡ እንዲህ ይሉታል፣ ወይኔ እድሌ ይላሉ። ሰው ልጅ ሲጀመር ወደዚህ ምድር ሲመጣ እግዚአብሔር ሲፈጥር እንደ አምሳው እንደ ምሳሌው የፈጠረ ለሰው ልጅ መልካም እድል የተሰጠ እግዚአብሔር ከላይ ከሰማይ ማለት ነው ስጦታ ከፍጥረት ሁሉ ማለት ነው ከፈጠረ ውስጥ ሁሉ ማለት ነው እንደ ራሱ አምሳና ምሳሌ ማድረጉ ራሱ ትልቅ እድል ነው። ሰው እንዲጸጸት ከኃጢአት በኋላ ሰው ኃጢአት ከሰራ በኋላ ሰው ከወደቀ በኋላ ከውድቀት በኋላ ነው ጸጸት ውስጥ የገባ። አዳም አንድ ቀን ጸጽቶት አያውቅም። ሙሉ ነገር ውስጥ ሙሉ ኃይል ውስጥ በነበረበት ጊዜ ሙሉ ስልጣን ውስጥ በነበረበት ጊዜ ስልጣን ከሱ እስከምነጠቅ ድረስ ስልጣን ከሱ ጋር እስካለ ድረስ ልፋት ላብ ለፍቶ መስራት አልነበረም። ሰው ከውድቀት በኋላ ነው ጸጸት የመጣ። እግዚአብሔርም ሰውን ሰርቶ የተጸጸተበት ጉዳይ ሰው ኃጢአት ሲሰራ ነው፣ ሰው እግዚአብሔርን ሲበድል ነው እንጂ ሰውን መፍጠር ጠልቶት ወይ ስራዬ በጣም መጥፎ ስራ ነው የሰራው አላለም እግዚአብሔር። ግን የሰው ስራ የሰው አሰራር እግዚአብሔር እንዲጸጸት አድርጎታል። ቢሆንም እግዚአብሔር ምሕረቱና ቸርነቱ ሙሉ ስለሆነ ብቃት ስላለ ፍቅር ስላለ ምን አደረገ? ለሰው ልጅ እስከ መጨረሻ ድረስ ሰውን ለማዳን ማለት ነው እግዚአብሔር የታገለበት ኢየሱስ ከሰማይ ሰማያት ወርዶ የታገለበት የሰው ነፍስ መዳን ነው። ክርስቶስ ሙሉ ቃል ሙሉ ኃይል ሙሉ ስልጣን የተጠቀመበት ሰውን ለማዳን ነፍሱን እስከሚሰጥ ድረስ። ስለዚህ ዛሬ ኢየሱስ ነፍሱን ለእኛ እንደሰጠ ደግሞ እንደሰጠ መስጠትም ስልጣን እንዳለ መውሰድም ስልጣን እንዳለ እንደተናገረ እዚህ ዮሐንስ ወንጌል ምዕራፍ 10:18 እስከ 21 እናየዋለን። ግን ከመጀመሪያ ጀምሮ ስናየው ማለት ነው ምዕራፍ 10 መልካም እረኛ እንደሆነ የበጎች በር እንደሆነ እውነተኛ እንደሆነ ጌታ ኢየሱስ ለሰው ልጅ ነፍሱን እንደሚሰጥ ሌባና ሌባ ይገላል፣ ወንበዴ ሰይጣን ወንበዴ እንደሆነ ገዳይ እንደሆነ ይናገራል ማለት ነው። ከመጀመሪያ ቁጥር 1 እስከ 17 ስናነበው እና ስለ ሰው ልጅ የከፈለበት ዋጋ እረኛ እንደሆነ ነፍሱን አሳልፎ እንደሚሰጥ እንደማይሸሽ ደሞዝ ተከፋይ ተቀጣሪ እንዳልሆነ መልካም እረኛ እንደሆነ ታማኝ እንደሆነ እናገራል ኢየሱስ ስለ ራሱ ማለት ነው። እና እዚህ ጋ ግን ሰውን ያለያየበት ጉዳይ ነበረ። የክርስቶስ ቃል ሰው ተለያይቶበታል ማለት ሰው የተረዳበት ሰው ሲረዳ ቃሉን ሲናገር ያደረገውን ተግባሩን ሁሉ ሌላው በሌላ ሲረዳ ሌላው በሌላ ሲረዳ እናየዋለን። ሰዎቹ በሀሳብ ሲለያዩ አይሁድ በሀሳብ ሲለያዩ እናየዋለን። እሱን ነው ዛሬ የምናየው። ምዕራፍ 10 18 እስከ 21 ጀምሬ እናየዋለን። እግዚአብሔር መልካም ነው። የመጣችሁ እንኳን በሰላም መጣችሁ። ጌታ በስተባርካችሁ። እግዚአብሔር መልካም ነው። ዮሐንስ ወንጌል ምዕራፍ 10 18 ጀምሬ
iska anti halleun ana bollo borminya ana bollo bamarnya gani nakarallo kita bisa warkatu omtinu lubuko nadra ratu anumatu ofiko dikken male ani lubuko dabarse kenuf ammo debse furatu abo qaba abbomi kanammo abba kobran furat otra srasen mentalai malatno nafsun asallifo mastat demmo degena maqabal ndalle geta yesus zi qalu lai nagaral otra srasen tany lai sababi dubbi kana undumati yudonni yudotni amma siadan gargarban baye insani afura amatu isa kesa jira qalbi isa dabarsera mali fi isa dagge fattu jedan kanimmo namni afura haman kesa jiru dubbiya kana dubbachu indando afura haman ijanama war ijawarra jamani banu indandare jedan aziga asrazet enjilai saochu ba asab subatana gareu nagalai ba asab silayayu sikkafa falunale ayud maratno ayud rasacho sikkafa falu ba asab silayayu na yewalle e yabade no lamin tisamallachu ganan allebat bulo sikkarakaru na yewalle ulet saoch ayud ono maratno ግሪክና አይሁድ አይደለም አይሁድ ራሳቸው እዚህ ጋር ሲላያዩ በቃል ማለት ጌታ ኢየሱስ የተናገረው ነገር ሲያደናግራቸው እና የዋለን አይ ይሄ ጋነን አለበት ይሄ እብድ ነው ለምን ተሰማላችሁ ሲሉን ሰማለን ይሄን ቃል እግዚአብሔር እንዲያበራልን እግዚአብሔር እንዲናገርን ጸልያለን ለኔ ለናንተ እግዚአብሔር በእውነት ሰለት አድርጎ ማለት ነው የግዜ ቃል ነው ላንቺ ላንተ ያስፈልጋል የሚለውን ነገር በመንፈሱ እግዚአብሔር እንዲናገርን በእውነት በመንፈስ እግዚአብሔር ወደ እኔና ወደ አንቺ ወደ አንተ እንዲመጣ ጸልያለን ወገኖቼ ወይ እግዚአብሔር በዚህ ዘመን ካልተናገረን በጣም ከባድ ነው የሚያደናግር ብዙ ነገር ስላለ እግዚአብሔር ከተናገረን ግን ከሚያደናግር ነገር ነፃ እንሆናለን ኢየሱስ ሃሌሉያ ኢየሱስ ጌታ ነው የሰማይ ምድር ጌታ አባት ሆይ ተባረክ ስለኔ ስለ ወገኖቼ ክብር ተመስገን በጌታ በኢየሱስ ስም የእውነትን ቃል ስትናገር የሰውን ሐሳብ ሰው በሐሳብ እንዲለያ የሚያደርግ ክፋት አሰራር በዚህ ዘመን የተለቀቁ መናፍስቶች ሐሳባቸውን ቀይሮ ተግባራቸውን ቀይሮ የሚራራጡ እውነትን ስትናገር እውነት ስትናገር የእውነትን ቃል ስትናገር የእውነተኛውን ስራ ተግባር ስትሰራ የምታየው መልካም ስራ ስትሰራ ዝም ብሎ ሰውን የሚያወናብዱና የሚያደናግሩ መናፍስቶች ከቅዱሳን እንቅላት አይምሮ መንፈስ የተመቱ ይሁን በኢየሱስ ክርስቶስ ስም ስልጣን ጤነኛውን እብድ ያሉ ተቃራኒ የተናገሩ እውነተኛውን ውሸት ያሉ ቀጥተኛ እውነተኛ ቀጥተኛ የሆነውን ነገር ደግሞ አይደለም ያሉ ሰውን ልጅ የሚያደናግሩ መናፍስቶች በጌታችን መድኃኒታችን በኢየሱስ ስም ይቅለጡ የእግዚአብሔር ሐሳብና ፈቃድ ከላይ ከሰማይ በጌታችን መድኃኒታችን በኢየሱስ ስም ይለቀቅ። ጌታ ሆይ ክብር ይገለጥ። ለኔና ለወገኖች የሚያስፈልግ ቃል በጌታ በኢየሱስ ስም ተናገር። ስለ ስሜ ስለ ክብሬ ኃይላትና ስልጣናት ጥልቀባላትና ምስጥራት በጌታችን መድኃኒታችን በኢየሱስ ስም የእውነት ሁሉ ጠላት የክርስቶስ ተቃራኒና ተቃዋሚ በጌታ በኢየሱስ ስም የወደቀ ይሁን። አምላካችን አባታችን ምስጥር የሆነ መንፈስ ቅዱስ ግን መግለጥ ብቃት ያለ በዚህ ስፍራ በጌታችን መድኃኒታችን በኢየሱስ ስም እያበራራ ቃል ግን ተናገር ፈውሰን አድነን አቅናን በጌታ በኢየሱስ ስም አሜን ጌታ ብስተባርካችሁ እግዚአብሔር መልካም ነው እግዚአብሔር አያል ነው እግዚአብሔር አባት ነው ለሚጠራ ፈጥኖ ደራሽ ነው እንደ እግዚአብሔር አለ ደግሞ ማንም የለም በቃ እግዚአብሔር መልካም ነው ወገኖቼ በጣም ደስ ይላል ኢየሱስ ምን አለ መሰላችሁ እዚህ ቦታ ማለት ነው ነፍስን እሰጣለሁ በራሴ ፈቃድ
በራሴ ስልጣን እግዚአብሔር አባት የሰጠኝ ስልጣን ነው ዝም ብዬ አይደለም ስልጣን አለኝ መስጠትም እንደገና ደግሞ መቀበልም ይችላልው ነፍሴን ብሎ ጌታ ኢየሱስ ሲናገር ሰዎቹ እንዲህ ይሉታል አይሁድ እንዲህ አሉት አይሁዶች እንዲህ አሉት ለምን ትሰማላችሁ ይሄንን ሰው አሉ ለምን ሲባል አብደዋል አሉ በቃ አብደዋል እብድ ለምን ትሰማላችሁ ኢየሱስ ነፍስ ለናንተ እሰጣለሁ ብሎ የተናገረ እነሱ ግን እንደ እብድ ቆጠሩት እንደ ጠፉ በጎች ተበትኖ አይቶ ራርቶ የመጣ ለመጣላቸው አይሁድ ምን አሉ አብደዋል ጋነን አለበታል ይሄ ጋነን አለበት ና በጣም ሌላ ቃልም አለ አይ አሉ ሌሎች ደግሞ በሀሳብ ተለያዩ አይሁዶች ኢየሱስ ያለበት ቦታ ሁለት ሀሳብ አለ ወደንም ጠላን በሀሳብ እንለያያለን በቃ አለቀ ለምን ሲባል እውነተኛና ውሸትና እውነት ይለያል እውነቱን ቦታውን ይዞ ባላንሱ ጠብቆ ይቆማል ውሸቱን ባላንሱ ጠብቆ እስከ ጊዜ እስከሚወርቅ ይቆማል ማንም አይከለክለው መፍት አለ ማንም አይነካውም ስልጣን አለ ለምን ሲባል ጌታ ኢየሱስ ምን ብሎታል መሰላችሁ አይ እንግርዳድና ስንዴ ተቀላቀሉና አይ እንነቅለው አሉት ይሄ እኮ ስንዴ እኮ ንጹህ ነው የተዘራ እንዴት ይሄ እንግርዳድ በቀለ አሉና ተናደዱበት ተበሳጩበት ማለት ነው ምክንያቱም ንጹህ ስንዴ ነው የተዘራ ግን እንግርዳድ ተዘርቶ አዩና ትክክለኛው እውነተኛው ስንዴ ነበር እንዴት እንደዚህ ይሆናል ሲባል በቃ እንግርዳዱ እንነቅል አሉት ኖ አለ ጌታ ኢየሱስ አትንቀሉ አለ ጊዜው ይመጣል አለ ጊዜው ይለያል አለ እና ስለዚህ ጌታ ኢየሱስ ምን አለ ይቀመጥ በመጨረሻ ስንዴና እንግርዳዱ የሚለይበት ጊዜ ይመጣል ለምን ሲባል ወቅቱ ይደርሳል እንግርዳዱና ስንዴ ይለያሉ ስንዴ ወደ ጎተራ እንግርዳዱ ወደት ወደ እሳት ዋና እኮ አብሮ መኖሩ አይደለም አብሮ መቀላቀል መቀመጡ እኮ አይደለም መጨረሻው የት ነው ይለያያል ይበጠራል ወንፊት ውስጥ ያልፋል በትክክል ያልፋል ወንፊት ያሳልፋል በትክክል ያሳልፋል ለምን ሲባል ወንፊት የተሰጠው ስጦታው ምንድን ነው ማ ይለየዋል እንደዚህ እያደረገ ከዛ የሚጠቅመውና የማይጠቅመውን ይለየዋል ከዛ በኋላ ይወረውራል ወደ ዳር የሚፈለገው ግን ዴና ይቃላል ወንፊቱ የእግዚአብሔር እጅ የእግዚአብሔር መንፈስ የእግዚአብሔር ቃል ነገሮችን ሁሉ ምን ያደርጋ ይለየዋል ስለዚህ ጌታ ይቀመጣል ምንም ችግር የለም አለ ለጊዜ ግን እንግርዳዱ ከስንዴ ምግቡንም ውሃውንም እየተሻማ አብሮ ይበላሉ አብሮ ስለበሉ አብሮ ስለወፈሩ አብሮ ስላደጉ ሁሉም ትክክል ይመስላል አንዳንዴ ማለት ነው አብሮ ኖሮ አንድ ጊዜ አስርቱ እነዛ ሙሽራውን የሚጠብቁ ማለት ነው ማቴዎስ ወንጌል ላይ የሚናገረው ማለት ነው እና ሙሽራን ይጠብቁታል በትጋት ይጠብቁታል ምን ነበራቸው በቃ ያለው ነገር ዘይት አለን እያሉ አብሮ ዘምራሉ አብሮ ይማራሉ አብሮ ይጸልያሉ ምንም ችግር አልነበረም መለየት እስከሚመጣ ሙሽራ እስከሚደርስ ድረስ ምንም ችግር አልነበረ ሁሉ ይመሳሰላሉ ማለት ነው ለካ መጨረሻ ላይ ነው ነገሩ የሚለይና ሲያዩ አምስቱ ዘይት የላቸውም ማብራት የሚያበሩበት የሚቀበሉበት የላቸውም ዱሮ ለካ በእነሱ ብራን ነው ሲኖሩ የነበረ የአምስቱ ብራን ለአምስቱ ሆነዋል ማለት ነው ለጊዜ አያችሁ ለጊዜ ሙሽራው እስከሚመጣ ድረስ አብሮ የነዛ ተጠቃሚ ሆነው ይኖሩ ነበረ ለካ አሁን ራስ ቻል የሚባል አለ መሰለ ራስ ቻል እያንዳንዱ ብራንን ይዘ ውጣ ብራንን ይዘ ተቀበል ሲባል ትእዛዝ ይመጣ ሲወጡ
ባዶ እጃቸው የለም ዘይት ያላቸው እና አንዳንድ ጊዜ ማለት ነው አብሮሞን አብሮመውጣት አብሮመግባት በቃ ብቻ ማሸብሸብ ደስ ይላል በጣም መጨምጨም ደስ ይላል ግን መለየትም አለ ግን የሶማሊነት የሚለይበት ጊዜም አለ እና እዚህ ጋር በሀሳብ ተለያዩ እነዚህ ሰዎች ማናቸው እነዚህ አይሁድ ግሪክና አይሁድ አይደለም ሲባልም ደግሞ እግዚአብሔርን ማቁ አይዛብ አይደለም ማለት ነው እስራኤል እንደጠፉ በጎች እንደተበተኑ አይቶ የመጣላቸው እነዚህ በሀሳብ ሲለዩ ኢየሱስን እብድ አድርጎ ሲቆጥሩ ጋነን አለበት ሲሉ እናየዋለን አብሮ አንድ ላይ እስራኤሎች አብሮ አንድ ላይ አይሁድ የተመረጡ ሰዎች በትረ መንግስት ከይሁዳ አይጠፋም የተባለ በትረ መንግስታቸው መልሶ ምን አሉት እብድ ነው ጋነን አለበት አሉ ግን እኮ ምዕራፍ 10 በቁጥር 1 ጀምረ ስናነበው ኢየሱስ እኔ ነኝ መልካም እረኛ እያለ ነው መጣ ስለ መልካም እረኝነቱ ሲናገረው ልክ ደሞዝ ተከፍሎ እንደሚጠብቅ አይደለም ደሞዝ የሚከፈልበት በደሞዝ የሚጠብቀው አለ ልክ ተኩላ ሲመጣ ጥሎ ይሸሻል አለ ከዛ በኋላ ያ የመጣው ተኩላ ምን ያደርጋል አለ ይነጥቀዋል አለ የቀሩን ይበትናል አለ አያችሁ ይነጥቃል የቀሩ ደግሞ ይበተናሉ ለምን ሲባል ጠባቂው ስለሄደ ጠባቂው ተቀጥሮ ስለሚሄድ ማለትም ስለሚጠብቅ ደሞዝተኛ ነው ማለት ነው እንጂ ነፍስ ሰጪ አይደለም ግን ስለ እሱ ሲናገር እኔ ግን እንደዛ አይደለም አለ ጌታ ኢየሱስ ነፍሴን ለእናንተ እሰጣለሁ ስል ይሄ አነጋገርና ይሄ ንግግር አሉ የእብድ ንግግር ነው አለው አትስሙ ዞር በሉ ይሄንን ቃል ትሰማላችሁ እስራኤል ናችሁም እንዴ እያሉ ነበረ ዛሬም እኮ የእግዚአብሔር ቃል ሲነገር የማይወደዋሉ በጣም የሚገርማቸው እኮ የሚቆጡዋሉ ገለባ ነገር የማይጠቅም ነገር ሲነገር ደስ እያሉ ፊታቸው ይብራል ይስቃሉ ስለ እግዚአብሔር ቃል ሲነገር ግን ፊታቸው ይጠቁራል ይቆጣሉ የእግዚአብሔር መንግስት ሲነገር የሚቆጣ የዲያብሎስ መንግስት ነው ወደድንን ጠላንም በእውነት ይሄ እኮ ማወቅ አለብን ያለ ቦታ ይባላል ወይኔ አሳዛኝ ጉዳይ እኮ ነው ባለቦታው ያለ ቦታ ራሱ እኮ እግዚአብሔር ነው ሰማይና ምድር የፈጠረ እኔ አንዳንድ ጊዜ ራሱ ይገርመኛል የእግዚአብሔር ቦታ አይደለም ይባላል የእግዚአብሔር ቃል ቦታ የሚነገርበት ቦታ አይደለም ይላሉ በጣም ነው የሚቆጡ አንዳንድ ጊዜ ዲያብሎስን የሚወክሉ ሰዎች አሉ እኔ በጣም የሚገርም ማለት ነው እግዚአብሔር ዛሬ የሚወክሉ ሰው እንዳለ ዲያብሎስን የሚወክል ሰውም እንዳለ እኔ አየዋለሁ አንዳንዴ ማለት ነው የእግዚአብሔር ቃል ሲነገር የሚቆጡ የሚበሳጩ እና በቃ ብዙ ነገር ይናገራሉ ማለት ነው ጌታችን ኢየሱስ ግን ስለ ራሱ ነፍሱ እንደሚሰጥ በፍቅር ነው ደግሞ ያለ ክፍያ ሲናገር ምን አሉት እብድ ነው አሉ ይሄ ሰው እብድ ነው ምን አለበት አሉ ጋነን አለበት አሉ ደስ የሚል ቃል አለ ሌሎቹስ ምን አሉ እኔ ሁለት ሀሳብ መኖሩ አይደለም የሚያስደንቀኝ ከሁለት ሀሳብ አንዱ ሲመረጥ ያስደንቀኛል እሱ ነው የሚያስገርመኝ ሁለት ሀሳብ ካለበት ቦታ አትሸሹ እዛው ቁሙት አንድ ለየት ያለ የእግዚአብሔር ወገን ቃል አለ እዛ ከእግዚአብሔር የሆነ ነገር አለ ሰው ለምንድነው ቋንቋ የሚደበላለቀው አንዳንዴ አንዳንድ ጊዜ ሰው ለምንድን ነው ሁለት ሀሳብ ይዞ የሚጓዘው አንዱ የእግዚአብሔር ሀሳብ ከያዘ አንዱ ደግሞ እግዚአብሔር ሀሳብ ውጭ የሆነ ይጣላል ከሚጣሉ ነገር ተብሎ ይሸሻል ሰው ይሸሻል ማለት ነው ግን እዚህ ጋር ደስ የሚል ቃል ነው ከዚህ ከተለያየ ቃል ከዚህ ከአይሁድ በሀሳብ ከተለያዩ የመረጥኩ ቃል አለኝ ጋናን የለበትም አለው ይሄ እብድ አይደለም አለው ይሄ እብድ የሆነ ሰው እንደዚህ አይነት ቃል አይናገር ይማሉ እንዴት አይነት ቃል ነፍስ መስጠት ደግሞ እንደገና ከሰጠ በኋላ መውሰድ ስልጣን እንዳለ የሰጠን ስልጣን ደግሞ አባቴ ነው አለ
ኢየሱስ ስለምንድን ነው መናገረው? ለላይ ከሰማይ ለሰው ልጅ ስጦታ ሆኖ እንደመጣ ራሱ ሰው ባጣት እንዳይሞት ሞቶ ነፍሱን ሰጥቶ መነሳቱን ነው መናገረው ኢየሱስ ዛጋ። አንዳንድ ጊዜ ማለት ነው ራሳቸው እብዶ እብድ ሊሉ ይችላሉ ተጠንቀቁ። እኔ ገርመኛ ራሱ ሰው እኮ ራሱ ማለት ነው አንዳንድ ጊዜ ማለት ነው ያበደ ሐሳብ ካያዘ ሰው ሁሉ ያበደ ይመስለዋል። ያበደ ቃል መስ አይደለም ጌታ ኢየሱስ የተናገረ ግን እዚህ ጋር የተረዱ ሰዎች ነበሩ። ምን አሉ ወሰላችሁ እንዴ ይሄማ አይደለም አሉ። ለምንድን ነው የምትሰሙ እኮ እብድ ነው አሉ። እኮ አይምሮ የታመመ ነው እንዴት ነው ህመምተኛ ነው እንዴት ትሰማላችሁ እንደዚህ አይነት ቃል? ቃሉ ከባድ ነው። ነፍስ ለእናንተ መስጠት ይችላሉ ደግሞ ማንሳት ይችላሉ። መስጠት ማንሳት ኢየሱስ መስጠት ማንሳት ይችላሉ ብሎ ስትናገር ስልጣኑ ደግሞ አለ የሰጠኝ አባቴ ነው አለ። እና ይህንን ሰምቶ ጆሯቸው ይህንን ሰምቶ መለየት አቅቶት እብድ ነው አሉ። ሌሎቹ ደግሞ ጋናና አለበታል። ሁለት ቃላት እዛ ጋ ሰው ክርክር ተፈጠረ ማለት ነው። የትም ቦታ ክርክር ይፈጠራል። ክርክር አለ። እውነትና ውሸት ባለበት ቦታ ክርክር አለ። በቃ ሳይታረቁ ሳይስማሙ ሰው የሚለያይበት ቦታ አለ። ዛሬ በዚህ ምድር ላይ ምን ሆናችሁ ነው? ሁሉ ውሸታም ስለሆነ አይደለም። ውሸትና እውነት ይጋፋል፣ ይጨቃጨቃል፣ ይከራከራል። ለጊዜ ሳይለይ ሳይታረቅ ሰው ይለያል። እና እዚህ ጋር ምን አሉ መሰላችሁ? እንዳትሰሙ እኮ እብድ ነው፣ የእብድ ቃል ነው የተናገረ ስለው፣ አይ ያበደ ሰው እኮ ይህንን ቃል አይናገርም አሉ። በጣም ደስ የሚሉ ሰዎች እኮ ናቸው። ለካ የእብድ ቃልም ሰምቶ ያውቁታል ማለት ነው። እብድ ምን እንደሚናገርም ያውቁታል ማለት ነው። ጤነኛ ሰው ምን እንደሚናገር የሚያውቁ ሰዎች ናቸው። እንደዚህ አይነት እግዚአብሔር ዛሬም በዚህ ዘመን እያብዛል። የእብድ ምን እንደሚናገር፣ ጤነኛ ሰው ምን እንደሚናገር የሚለይ ጆሮ እግዚአብሔር ይስጠን። እውነቴን ነው። በጣም ከባድ ነው። ያ ነው ችግር የፈጠረ ሁሉ አበደ። ለምን ሲባል አይለይማ፣ መለየት ያስፈልጋል። ስለዚህ ምን አሉ መሰላችሁ? ከሰሙ ነው እኮ የለዩት፣ በሌላ አይደለም። ከሰሙት ጌታ ኢየሱስ ከተናገረ ውስጥ ነው። ሰሌት አደርጎ ምን አወጡ መሰላችሁ? ይሄም አሉ የአበደ ቃል የሚናገር ሳይሆን ጤነኛ የሆነ ሰው ነው የሚናገረው። ይህን አሉ። ሌሎች ደግሞ ምን አሉ መሰላችሁ? እንዴ እንዴት ጋነን ዕውሮቹን አይን እንዴት ያበራል? በፍጹም ይሄ የማይሆን ነገር ነው አሉ። ጋነን እንደው ያሳውራል። እነሱ ያውቁታል፣ ለይቶ ያውቁታል። አዎ ያ ቃል እግዚአብሔር እኮ አንዳንድ ጊዜ እኮ ቅሬታ አለ። እንዴ እግዚአብሔር ያልሆነና እግዚአብሔር የሆነውን ነገር የሚለዩ ትውልድ ናቸው እዛ ጋ የቆሙት። ዝም ብሎ ተደነጋግሮ ተነዳብሮ የሚሄዱ አይደለም። ሰው እግዚአብሔርን ቃል እየሰማ ይደረገራል እንዴ? እብድ ነው አሉ። ማንን? ጌታ ኢየሱስ። እንዴ ለአንቺ እና ለአንተ እብድ ካሉ ምን ያስደንቃል? ጌታ ኢየሱስ ራሱ ብሎታል። እብድ እኮ ነው፣ ጋናን አለበት። እሱ ነው የሚያስለፍልፈው። እና የሚለዩ ሰዎች እዛ ጋር ነበሩ። አይሁድ ውስጥ በዚህ በዛ ቦታ ቆሞ የሚሰሙ ሰዎች ውስጥ ቅሬታ ነበሩ። የእግዚአብሔር ቅሬታ፣ የእግዚአብሔርን ቃል የእግዚአብሔርን ነገር የሚለዩ ሰዎች ነበሩ። ምን አሉ? አይ አይደለም አሉ። እንዴት ነው ታዲያ ሲባል፣ አይ ጋነን የሰውን የውሮችን አይን አይከፍትም፣ ከፍቶም አያውቅም፣ አያበራም። ይሄ እውነተኛ የእግዚአብሔር ልጅ ነው እያሉ ነው እዛ ጋር። እዚሁ ዮሐንስ ወንጌል ምዕራፍ 7 ከአርባ ቁጥር እስከ 44 ስናነበው ክርክር ተነሳ። ምን አይነት ክርክር ነው መሰለ? ይሄ መሲ ነው፣ ይሄ ነቢ ነው እያሉ ነበረ። አይ ከገሊላ ነቢ አይነሳም፣ መሲ አይመጣም። የተባለው እኮ ከዳዊት ነገድ ነው እያሉ ይከራከራሉ። ምን ይጠቅማል እውነት ከነሱ ጋር ቆሞ የዳዊት ነገድ ነው ከቤተልሔም ነው እያሉ ነበረ። ከቤተልሔም ነው መጽሐፉ የተናገረ ይሄ ነው ይላሉ ተብለዋል እያሉ
ግን ኢየሱስን አይቀበሉም በማላቾ ቆሞ ያለውን ክርስቶስን አይቀበሉም እና ምን አሉ መሰላችሁ እዛ ጋር እብድ ነው አሉ አብዶዋል ኢየሱስ ፈውስ እኮ ነው አብዶዋል አሉ የውሮችን አይን ሲያበራ አብዶዋል አሉ ግን እግዚአብሔር እዛ ጋር ጆሮአቸውን የከፈተ ልቦናቸውን የከፈተ ደግሞ አይደለም ጋነን የሰውን የውሮችን አይን አይከፍትም እንደዚህ አይነት ቃል ጋነን ያለበት ያበደ ሰው አይናገርም ያበደና ያላበደ የሚለዩ ሰዎች እዛ ነበሩ አይናቸው ተከፈተ ማለት ነው ኢየሱስ የገባላቸው ኢየሱስን የሚያውቁ የተረዱ እውነተኛ የሆነ ለእነሱ የተሰጠውን እያወቁ ሰዎች ምን አሉ የእብድ ቃል አይደለም የጤነኛ ቃል ነው አሉ ኖኖ አንቀበለውም አሉ እናንተ የምትሉን አንሰማም አትስሙ ሲባል ኖኖኖ እናንተን ቃል አንሰማም እሱ እብድ አይደለም አሉ ትክክለኛ ሰው ነው አሉ የምናገረው የጤነኛ ቃል ነው እንጂ የእብድ ቃል አይደለም የምናገረው አሉ ደግሞ አሉ ሌሎቹ ጋነን እንዴት አድርጎ የሰውን አይን ያበራል እሱ እኮ የሰውን አይን ያበራል አሉ ምን ሆናችሁ ነው እናንተ ጌታ ኢየሱስ ቀራጮቹን ጠርቶ ማለት ነው ጥያታቸውን ይቅር ስል ከቀራጮቹ ጋር ቁጭ ብሎ ሲበላ እንዴት ከቀራጮች ጋር ይበላል ብሎ ይከሱታል ጻፍትና ፈሪሳውያን ማለት ነው ጌታ ኢየሱስን ይከሱታል ጌታ ኢየሱስ ስለ እኔና ስለ አንተ እኮ ተከሰሰ በዚህ ምድር ላይ የሚከሰስበት ነገር ኖሮ ሳይሆን ስለ እኔና ስለ አንቺ ተከሰሰ እና ስለነ ማቴዎስ ስለነ ሌዊ ተከሰሰ ኢየሱስ ለምንድን ነው ከዚህ እነዚህ ጋር የሚበላ ይላሉ እንዴት ብሎ ሐዋርያትን ይጠይቁታል ጌታ ኢየሱስ ደግሞ የልባቸው ክፋት ልባቸው ክፋት ምንድን ነው ልባቸው ክፋት በልባቸው ውስጥ አለ ይህን የማሰባቸው ክፋት ነው ጌታ ኢየሱስ ክርስቶስ ከእነሱ ጋር መብላት አይደለም አለ ጌታ ኢየሱስ አንድ ነገር ልንገራቸው አለ ጤነኛ የሆነ ሰው ባለመድኃኒት አይፈልግም ባለመድኃኒት የሚፈልገው በሽተኛ ነው አለ ስለዚህ እኔ ለእነዚህ ለበሽተኞች መጥቻለሁ ለጤነኞች አይደለም አለ ጤነኛ የመሰሉት ጤንነት የሌላቸው እነዚህ ሰዎች ጌታ ኢየሱስን ይከሱታል ለምንድን ነው ከእነዚህ ቀራጮች ጋር ከኃጢአተኞች ጋር ይበላል ለምንድን ነው ይላሉ ለምን ከእነሱ ጋር ህብረት ያደርጋል ይላሉ ጌታ ኢየሱስ አይመርጥም እነሱ እንደሚመርጡ ለክብራቸው ለዝናቸው እንደሚመርጡ አይመርጥም የሚገባበት ቤት የሚሄድበት ገበያ ይሄዳል እኔ ጌታ ኢየሱስ ራሱ አካሄዱ ይገርመኛል የማይሄድበት ቦታ የለም ቤተ ምኩራብ ይገባል ገበሬ ሲያርስ ይሄዳል ምሳሌ አድርጎ ይናገራል ያስተምራል ጌታ ኢየሱስ አንደኛ የመጣ ትልቁ ሚሽን ሰውን ከዚህ ዓለም ከክፋት ከአመት ሰውን ለመጥራት ነው የመጣ ሰውን ከጥፋት ነው ሊጠራ የመጣ ጥሪ ደረሰ ክርስቶስ ወደዚህ ምድር መምጣቱ ለሰው ልጅ ሁሉ ማለት ነው ለአዳም ልጆች በሙሉ ጥሪ ደረሰ ከክፋት ከአመት ውጡ የሚል ጥሪ ደረሰ አሁን ዛሬም ነገም አሁን ውጡ እግዚአብሔር መንግስት ቀርቧል ለደዎች ወንጌል ሰብካለሁ ብሎ የመጣ የተቀባ ኢየሱስ ለጠፉ ፈላጊ የወደቁን የሚያነሳ መልካም እረኛ ጥሎ የማይጠፋ የማይክድ በሁኔታ የማይመራ ነፍሱን ሰጥቶ ዋጋ ከፍሎ ነው እንጂ አስከፍሎ አይደለም ራሱ ከፍሎ ነው በዚህ ዘመን ማለት ነው ሰውና ሰው የሰው ፍቅር አጋ ብላችሁ ስታዩ በጥቅም ላይ የተመሰረተ ነው ማለትም እሰጣለሁ ስጠኝ እሰጣለሁ ስጠኝ ላይ ነው የነሱ ፍቅር የተመሰረተ በቃ ጌታ ኢየሱስ ግን ምንም ሳንሰጠው ነፍሱን ሰጠልን ለእኔ ላንተ ነፍስን ለእናንተ እሰጣለሁ ብሎ የተናገረውን እብድ ነው ይሉታል አትስሙ ይሉታል አንዳንድ ሰዎች እንዲህ ይሉታል በዚህ ዘመን ማለት ነው አትስማ አትስም ይላሉ እኔ ደግሞ እንደዚህ ይላለሁ
ለይቼ ለይታችሁ መስማት ተሰጥቶናል። ሲሙ ዝላሉ አይደለም እንሰማ ሲሚ ዝላልኩ አይደለም ለይቼ እንዲሰማ እግዚአብሔር ጆሮ ሰጥቶኛል። በሰው ጆሮ እንዲሰማ ሳይሆን በራሴ ጆሮ በራሳችሁ ጆሮ ተጠቀሙት፣ አሰሩት ጆሮአችሁን። ሰው ስላለ እነዚህ ጋር እኮ አትስሙ እብድ ነው አሉ እኮ። ሰምቶ ከሰው ሰምቶ አድራጊ ቢሆን ኑሮ ኦ እውነትን ነው ትክክል ነው እብድ ነው ብራሂም ብሎ ይሄዳሉ። በዚህ ዘመን ግን የትውልድ ግን ማለት ነው በሰማ ነው የሚነዳ። አትስማ ከተባለ አይሰማም። ጥቁርን ድብን ያለው ጥቁር ነጭ ይላል፣ ምንም ችግር የለን። ከሰው ጋር ለመስማማት ብሎ ማለት ነው፣ ከእግዚአብሔር ጋር ከመስማማት ከሰው ጋር መስማማትን መርጦታል ትውልዱ ማለት ነው። ለዚህ ቁጣ በዛ በቃ ሁሉ ነገር በቃ በጣም ከባድ ጊዜ ነው። ለምን ሲባል ስማ ያለውን ይሰማል፣ አትስማ ያለውን ደግሞ አይሰማ። ጌታ ኢየሱስን አትስሙ እብድ ነው አለ። ለይቶ የሚሰሙ ሰዎች ገሩ ምን አሉ? አይደለም እብድ አይደለም አሉ። የእብድ ቃል እንደዚህ አይነት አይደለም አሉ። የእብድ ቃል ለይቶ ያውቁታል። ጋነን ያለበት ሰው ምን እንደሚሰራ ያውቁታል። ጋነን ያሳውራል እንጂ አይና አበራም ያውቁታል። በዘመናቸው አይቶታል። የጋነን ያለበት ሰው ምን እንደሚያደርግ ያውቁታል። ጨርሶ ይሄን ጋነን ያለበት ሰው ይሄንን ነገር አያደርግም አሉ። በቃ ይሄንን ነገር ቃል ደግሞ አይናገርም። ለምንድን ነው እንደዚህ ያሉት? እንዴት አይነት ቃል ነው ጌታ ኢየሱስ የተናገረኝ? ከቁጥር አንድ ጀምረን እኮ ሲናረብ እኮ ሲመጣ ምን ላ መሰላችሁ? ስለ መልካም እረኝነቱ ነው። ለበጎች ነፍሱ እንደሚሰጥ ነው የተናገረ ያለ። የበጎች እረኛ በጎች ያውቁኛል፣ እኔም ያውቃቸዋለሁ። በጎቼን አውቃለሁ፣ በጎቼ ያውቁኛል፣ ድምፄን ያውቁታል፣ እኔም ድምፃቸውን አውቃለሁ እያለ ይመጣል። ማንም ስለጠራ ሳይሆን ስለሚያውቁኝ፣ ድምፃቸውን ስለሚያውቅ፣ ድምፄን ስለሚያውቁ ወደ እኔ ይመጣሉ፣ ይገባሉ፣ ይወጣሉ፣ ሰላም አላቸው፣ እረኛ ስላላቸው ብሎ የተናገረው ጋነን አለበት ይላሉ። ተቃራኒ አያችሁ? ምን እየሰማችሁ ነው? የምትሰሙት ነገር ለዩት፣ አጣሩት። ራሳችን የምንሰማ ነገር ለይተን መስማት አለብን። አትስሙ ስሙ ስለተባለ አይደለም። በቃ እግዚአብሔር እኛን ሲፈጥር የሚገርማችሁ ማለት ነው ልክ ኤሌክትሪክ ሽቦ ማለት ነው ካለበት ከሚንጩ ብርሃን ወደ ቤታችን ስቦ እንደሚያመጣ እኛ መልካም እና መልካም ያልሆነ ከእግዚአብሔር ማወቅ እንችላለን። ለምን ሲባል በእግዚአብሔር አምሳ የተፈጠርን ሰዎች ነን። ሰው ዘራሽ ወፍ ዘራሽ አይደለንም። ሰው ዘራሽ ሆነ ቁጭ ስንለው ጥሩ አይደለም። ኖ ጥሩ አይደለም። ደስ እግዚአብሔር እንደሰራ ሰው እግዚአብሔር መስማት አለብን። የምንሰማው ማጣራት አለብን። ጥርት አድርገን መስማት አለብን። ጌታ ኢየሱስ እዛ ጋ ምን አለ? ነፍሱን እንደሚሰጥ መናገሩ ፍቅር ነው። ነፍስ እሰጣለሁ የሚል ሰምቶ ታውቁም? በእርግጥ ለነገሩ ጻፍትና ፈሪሳውያን የሚናገሩ እኮ የማትጠብቁ ትወገራላችሁ የሚወገር ቃል ነው የሰሙት። በቃ በትልቅ ድንጋይ ትወገራላችሁ የሚል ስብከት ስለሰሙ ነፍስ ይሰጣለሁ የሚል ነገር መስማት አቃቱት። አንዳንዶቹ አያችሁ አይደለም፣ ሌሎቹ ሲወገሩ አይቶታል። ማለትም ኃጢአት ሰርቶ ሕግ ሳይጠብቁ ቀርቶ ማለት ነው። ምክንያቱም በሙሴ ሕግ የተጻፈ አለ ኃጢአት የሰራ ሰው አስርቱን ትእዛዛት የማይጠብቅ ሰው ይወገራል። የሚጠብቀው ማለት ነው ይወገራል። በቃ ማነው የሚወግረው? እንደሱ የሆነ ሰው፣ እንደሱ ኃጢአተኛ የሆነ ሰው። ኃጢአተኛ ኃጢአተኛ የሚወግርበት ዘመን ነበር። በዛ ዘመን ኢየሱስ መጣ። አያችሁ ምድሪቱ ሲመለከተው ደም በደም ሆናለች። ማን ነው የተወገረ? ማን ነው የወገረ? ኃጢአተኛው ኃጢአተኛ ሲወግር ደም በደም ሆነች ምድሪቱ።
ስለዚ ጌታ ኢየሱስ አየና መጣ ይሄ ያለ ምጅሮ አንድ ደም ብቻ ነው አለ አባትና ልጅና አባት ሲነጋገሩ አንድ ነገር ነው በማላቸው ይወጣ ሃሌሉያ ይሄንን ደም ማቆም የምችለው አንድ ደም ብቻ ነው እግዚአብሔርና ሰው ማስታረቅ የምችለው አንድ ደም ብቻ ነው የበግ የፍየል አይደለም የበሬም አይደለም በገንዘብ አይደለም በወርቅም አይደለም ሰው ስራ ምንም ነገር የለም ዜሮ ነው ሰው አይችልም ህጉ ኃይለቱ አይልም የእግዚአብሔር ቃል ሲና ሰው ህጉም መጠበቅ አቃተ ይላል ህግ ጠብቃለሁ ይላል አንዳንዶቹ ህግ ጠብቃለሁ ህግስ ጠብቃለሁ ማን አንተ ህግ የምትጠብቀው ህግን የምታስጠብቀው ህግ ሰጪ እግዚአብሔር ነበረ ሰው ህጉን መጠበቅ አቅቶ አይደለም እንደ እግዚአብሔር አይቶ ልጁን የሰጠ አንተ ማን ነህ ህግን የምትጠብቀው ህግን የምታስጠብቀው አይቻልም እኮ ጌታ ኢየሱስ እንደማይቻል አይቶ መጣና ራሱን ሰጠ ማንም እንዳይወገር በጦር ተወጋ ነፍሱ ለኛ ሰጠ ማለት ነው ነፍስን ይሰጣሉ መስጠትም መቀበልም ስልጣን አለኝ ስልጣኑን የሰጠኝ አባቴ ነው አለ እንደዚህ አይነት የብዚ ቃል ነው ታዳ ጋናን ያለበት ይሄን ቃል ይናገራል ጋናን ነፍሱን ይሰጣል እንዴ አይሰጥም ነፍሱ ይወስዳል እንጂ ሌባ ነው አለ እሱ ሲመጣ አለ ጌታ ኢየሱስ ምን አለ መሰላችሁ በበጎች በበር የማይገቡ አለ ሌቦችና ወንበዴ ናቸው አለ ወንበዴና ሌባ ደግሞ ምንድነው በምንድነው የምታወቀው አለ በማረድ በመግደል ነው የምታወቀው አለ ሌባ አራጅ ነው ገዳይ ነው አለ ስራው ጌታ ኢየሱስ ግን ነፍሱ ሰጪ ነፍስን የሚሰጥ ስለዚህ ወገኖቼ ወይ የእግዚአብሔር ቃል ሲነገር እንደብድ እንደ አጋንንት ቃል የቆጠራችሁ ተጠንቀቁ ንስሐ ግቡ በጣም እውነት ንስሐ ግቡ ምክንያቱም አይሁዶች ቆሞ ጌታ ኢየሱስ ሲያስተምራቸው አይ ጋነን አለበት ይሄንን አትስሙ እብድ ነው አሉ ኢየሱስ እብድ አልነበረም የእግዚአብሔር ቃል መሰማት ያለበት ነው እሱ ነው ምድርና ሰማይን የሚያስታርቀው ሰው ልጅ የእግዚአብሔርን ቃል በመስማት ነው ለእግዚአብሔር በመታዘዝ ነው ንስሐ በመግባት ነው ጥቁር መጋረጃው ይቀደዳል ያኔ ማለት ነው በሰውና በእግዚአብሔር መሀል የገባ ሰውና ሰው ለምን ይጣላል መሰላችሁ ሲጀመር ሰው ሳይጣላ በፊት ከእግዚአብሔር ጋር ነው የተጣላ በቀላሉ ሰው ከእግዚአብሔር ጋር ከተጣላ ከሰው ጋር መጣላት በጣም ቀላል ነው ለምን ሲባል መሪውን አሁን ለምሳሌ መሪ ከለቀቀ መሪው ከሚነዳው እጅ ከወጣ በቃ ወደ ፈለገ ነው የሚሄደው ስለዚህ ሰው ከእግዚአብሔር ጋር ከተጣላ ከማንም ጋር መጣላት ይችላል ቀላል ነው ማለት ነው ስለዚህ ጌታ ኢየሱስ እየተናገረ ያለ ራሱ ስጦታ እንደሆነ ነፍሱ እንደሚሰጥ መልካም እረኛ እንደሆነ እየተናገረ የጋነን ጋነን ያለበት የምናገረው የእብድ ቃል ነው አለ ደስ የሚለው ሁለት ቃል ነው በሀሳብ ተለያይተዋል ምን አሉ ሌሎቹ አይደለም የእብድ ቃል ያበደ ሰው የምናገረው ንግግር አይደለም ንግግሩ ሰምተናል አሉ ጋነን ደግሞ አሉ የሰውን አይነ አበራም አሉ ኢየሱስ አይን ያበራል ኢየሱስ በሽተኞችን ይፈውሳል አንድ ጊዜ ራሱ ማለት ነው ሌጎን የሚባል መንፈስ የነበረበት ሰውዬ ስሚ ማን ነው ሲባል ሌጎን አለ ሌጎን ማለት ብዙ መንፈስ ማለት ነው በዛን ዘመን ብዙ መንፈስ የተለያየ መንፈስ ስም የነበራችሁ ስለነበረ ማን ነው ስም ብሎ ሲጠይቀው ሌጎን ነው አለ ምን እያደረገ ነበረ መቃብር ነው ማደሪያው ከሰው ተለይቶ የብረትን ሰንሰለት ብጥጥስ አድርጎ የሚኖርበት የት ነው በመቃብር ሰፈር ነበረ ሳይሞት ሰውዬን ወስዶ ሙታን ሰፈር ነው ሲያኖር የነበረ መንፈሱ ማለት ነው ሰውዬው ጋነን መንፈስ ነበረበት ማለት ነው እና ያንንም ኢየሱስ ጠርቶ ያንን ሰውዬ ፈውሶታል እንኳን እብድ እብዶቹን ይፈውሳል ኢየሱስ
የሰው ሐሳብ ተቃራኒ ማሰብ ከጀመረ ከእግዚአብሔር ከተለየ እግዚአብሔር ጋር ከተጣላ እንደፈለገ ያስባል እንደፈለገ ያወራል። አትስሙ ኢየሱስን እብድ አሉት። ዛሬ አንተ እብድ ካሉ አንቺ እብድ ካሉ ምን ያስገርማል ታዲያ? ኢየሱስን እብድ ያለ ሰው ወጥቶ አንተ እብድ ካለ ምን ያስገርማል ምን ያስደንቃል? እብድ ቢሆንም እብድ ቢሆንም አለ ለእግዚአብሔር ክብር ነው አለ ጳውሎስ። ለምን ጳውሎስ አንዳንድ ጊዜ በገባው ከተማ ሰፈር አገር የሆነ ጣዖት ካየ ማለት ነው ኢየሱስ ያድናል ብሎ እንደ እብድ ነው የምናገረው። ሰዎቹ በሱ ላይ ይነሱና እንደ እብድ ቆጥሩታል። እብድ ቢሆንም ለእግዚአብሔር ክብር ነው አለ። በቃ ምንም አይጠነቀቅም። ይሄ ምንድን ነው ለሰው ክብር አይጠነቀቅም ይላሉ። ከእግዚአብሔር ክብር የሰው ክብር አይበልጥም። የእግዚአብሔር ክብር ይበልጣል። ያድናል ኢየሱስ ክብሩን ጥሎ ስለመጣ የከበረ ከወደቀ ከወደቅን ከጠፋን ነፍሳችንን ከዛ ሊያወጣ ኢየሱስ ክብሩን ጥሎ ወረደ። ለምሳሌ ሰው መከበር ከፈለጉ ስልጣን ከፈለጉ ገሎ ጨርሶ ነው። የኢየሱስ በአባት ፊት ተቀባይነት መኖር ሲፈልግ ጌታ ኢየሱስ ምን አደረገ መሰላችሁ? አንድ ሰው ላይ ሳይተኩስ ማለት የምትተኩስ ነገር አልነበረ። ያን አንድ ሰው ላይ ጦር ሳይወረውር እነ ጴጥሮስን ጋር ማለት ነው ሴፍ አንስቶ አንዱን ጆሮ ሲቆርጡ አንተ አይሆንም ማለ። ለምን ሲባል ጆሮ የተቆረጠውን ጆሮ ቀጠለና ሴፍ የሚያነሱ በሴፍ ያልቃሉ አለ። ጌታ ኢየሱስን እኔና እናንተ ለማዳን በመጣ ጊዜ ማለት ነው ነፍሳችንን ማዳን በመጣ ጊዜ ገዳዮቹን እሱን ለመግደል የመጡን እያንዳንዳቸውን ይዞ አልገደላቸው። ምንም አላደረጋቸው። የምትፈልጉ እኔ ነኝ ሲሉ ደነገጡና ወደቁት። እሱን ለመያዝ ወጡ። የምትፈልጉ እኔ ነኝ ብሎ እኔ ነኝ ብሎ መናገሩ ብቻ አስደነገጣቸውና በኋላቸው ነው በስተጀርባቸው ወደቁት። በጀርባቸው ነው ወደቁት ደንግጦ። እኔ ነኝ ኢየሱስ ምን አለ? እኔ ነኝ አለ። የምትፈልጉ እኔ ነኝ፣ ሞት የማይፈራ እኔ ነኝ፣ ሞት ሸሽቶ የማይድ እኔ ነኝ፣ ከሰማይ የወረድኩ እኔ ነኝ፣ ሰው ልጅ ሊያድን የመጣ እኔ ነኝ፣ ሲኦልን አልፈራውም እኔ ነኝ፣ ቁልፍ ከእጁ ሊቀበል መጥቻለሁ እኔ ነኝ ብሎ ሲናገር በቃ አለቀ፣ ወደቁት። ኢየሱስ ክርስቶስ ጌታ ነው። ኢየሱስ እኮ ሲናገር የህይወት ቃል ነው። የኢየሱስን ቃል በምትሰሙበት ጊዜ በህይወት ትኖራላችሁ። ኢየሱስን የሚከተሉ ኢየሱስ እኮ ሊጠራን ነው የመጣ። ጥሪ ደረሰ። ወደ አንተ ክርስቶስ ከመጣ ጥሪ ደረሰ። ሊጠራኝ ነው ኢየሱስ የመጣ። በቃ ጥሪ ነው፣ ለአንቺም ለአንተም ጥሪ ነው ኢየሱስ መምጣቱ ማለት ነው። ይሄን ሊጠራ አንተን ሊጠራ ነው መጣ። ከሞት ከጨለማ ወደ ብርሃን፣ ከሞት ወደ ህይወት ኢየሱስ ጌታ ነው። ከክፋት ከጥፋት ከቆሻሻ ነገር እግዚአብሔር ልጅ ኢየሱስ እኔና አንቺን ወደ መልካም ወደ መንግስት ሰማያት ጠራን። ጥሪያችን ቀላል ጥሪ አይደለም ማለቴ ነው። ከዘላለም ሞት ወደ ዘላለም ህይወት አስተላለፈን፣ አሻገረን ኢየሱስ። በኢየሱስ ክርስቶስ ብቻ ነው ያንን የምናገኘው ማለት ነው። ሞትን ኢየሱስ ክርስቶስ ወደ ህይወት ቀየረ፣ ነፍሱን ለእኛ ሰጠ። ኢየሱስ ክርስቶስ ጌታ ነው። ለአንተ ነው ለአንቺ ነው ነፍሱን የሰጠ ኢየሱስ። ስለዚህ ያበደ ቃል እንዳልሆነ ሰዎቹ ተዱና ያበደ ሰው አይደለም ጋነን ያለበት ሰውም አይደለም አሉ። ኢየሱስ ክርስቶስ ጌታ ነው። መቼም ቢሆን እኮ ያው ጋነን ያለበት ጋነን አለበት ብሎ ክርስቶስን የተናገረ ያኔ እኮ ሰው ነበር። ዛሬም እኮ ጋነን አለብሽ ጋነን አለብክ ሰው ካለ አትደነቂ፣ ክርስቶስን ብሎታል። ምንም ችግር የለም። እነዚህ ጋነን አለባቸው ይላሉ አንዳንድ ጊዜ። ድፍረት አለባቸው። ለምን ሲባል እኔ አንዳንድ ጊዜ ማለት ነው ጋነን አለ ሲባል ሰው እንዲሸሽ እንዲፈራ አትስሙት አሉ እኮ። እንዴ ይሄ እኮ እብድ ነው፣ አትስሙት እንዲሸሹ ማለት ነው። እብድ ሰው ይሸሽ አይደለም? አትስሙት። ምንድን ነው የምትሰሙት? አይ የእብድ የሚናገር ቃል አይደለም ማሱ የሚናገረው አሉት። ጋነን ያለበት ስራ አይደለም ማሱ እየሰራ ያለው አለ። አይን ያበራል አሉ።
በሽተኛውን ይፈውሳል አሉ። እንዴት አድርገን ነው የምንሸሸው? እንሰማለን እንጂ እሱ ነው የምንሰማሉት። ኢየሱስ ክርስቶስ ጌታ ነው። ማርያም ደግሞ ምን አደረገች? እግሩ ስር ቁጭ ብላ እሱ መስማት ደስ ላላቤ። ኢየሱስ ክርስቶስ ጌታ ነው። በጣም እኮ የሚያስደንቅ ነገር ነው። ዛሬም እኮ ኢየሱስን የማይሰሙ አሉ፣ የሚሰሙም አሉ። የኢየሱስ ቃል ደስ የሚለው አለ፣ የኢየሱስ ቃል ደግሞ ደስ የማይለውም ሰውም አለ። ዛሬም ማለት ነው። ምንም ችግር የለም። ዛሬም መለየት ነው። ይለያል። በቃ እግዚአብሔርን በመስማት ራሳቸው ለእግዚአብሔር የሚሰጡ አሉ፣ አንሰማም አትስማም የሚሉም አሉ። እንግዲህ ከፈለጉት ስሙ፣ ካልፈለጉ አይስሙ። አንቺ ግን አንተ ግን እግዚአብሔርን መስማት፣ እኔ ግን ብንመርጥ ይሻላል። እግዚአብሔርን መስማት ብንመርጥ የወደፊት ምርጣችን መንግስተ ሰማያት መግባታችን ያለምንም ጥርጥር። እግዚአብሔርን የሚሰሙ የእግዚአብሔር ቃል ሲናገር እግዚአብሔርን የሚሰሙ በእርጋታ የምንቀመጥ የምንኖር እግዚአብሔርን በመስማት ከእግዚአብሔር ጋር መስማማት ብቻ እውነት ነው። እና በጣም የከፋ ጊዜ ነው፣ በጣም ከባድ ጊዜ ነው። እግዚአብሔርን ብንሰማ ይሻላል። እና ያን ጊዜ የተናገሩ ሰዎች ምን አሉ? ጋናን ያለበት ሰው የሰውን አይን አያበራም፣ ግን ደግሞ ያበደ ሰው እንደዚህ አይነት ቃል አይናገርም። የኢየሱስ ቃል ምን ነበረ? ነፍሴን ለእናንተ እሰጣለሁ። ደግሞ መቀበልም መስጠትም ስልጣን አለን። ስልጣን ደግሞ ከአባቴ ነው የተቀበልኩ ብሎ ስለተናገረ ኢየሱስ ክርስቶስ ስልጣን አለ። አንቴን ለማዳን ስልጣን አለ። አንቺን ለማዳን ስልጣን አለ። ከአባቱ ተቀብሎ ነው የመጣ፣ ከዚህ አይደለም። ጌታ ኢየሱስ ሰዎች ስለ ምድር ያወራሉ፣ ኢየሱስ ግን ስለ ሰማያዊ ያወራል። ስለ እነ ማርያም የማርያም ልጅ መሆኑን፣ ዮሴፍ ልጅ መሆኑን፣ ጠራቢ ልጅ መሆኑን ነው የሚያወሩት ሰዎች። ኢየሱስ ግን የአባቱን ሰማይ ላይ ያለውን የአባቱን ያወራል። የአርያምን ነገር ያወራል እሱ። እነሱ ግን ስለዚህ ምድር ላይ ያለውን ያወራሉ። ስለዚህ ወገኖቼ ወይ እንስማ የአርያምን ቃል። ከአርያም የሚመጣውን ቃል ከክርስቶስ ብቻ ነው የሚሰማ፣ ከማንም አይሰማም። ኢየሱስ ክርስቶስ ጌታ ነው። አሌሉያ። አስርቱ ትእዛዛት እያለ እኮ ነው ኢየሱስ የመጣ። ማን ነው የምንሰማ ወገኖቼ? አስርቱ ትእዛዛት እኮ በሙሴ የተሰጠ እኮ ጠንቀቅ ተብሎ ማለት ነው። እግዚአብሔር የሰጠ ለሰው ልጅ ይህን ከጠበቁ ይድናሉ ብሎ የተሰጠው ሰው መጠበቅ አቅቶ እኮ ነው ያለቀ። ኢየሱስ ክርስቶስ መጣ ማለት ነው። ስለዚህ ሌላ የሚሰጥ የለም ከክርስቶስ ውጭ ማለት ነው። ሰው አስርቱን ትእዛዛት ካቃተ የሚያድነው ሌላ ስም፣ ሌላ መንገድ፣ ሌላ ትምህርት በምንም ታምር የለም። ኢየሱስ ሌላ መንገድ ሌላ ነገር ቢኖር ኑሮ አይመጣም ነበረ። ደግሞ ሲመጣ እኔንና አንቴን አንቺን ለማዳን አንድንም ሰው አልገደለም። የተቆረጠ ጆሮ እንኳን ቀጠለ እና ሰው ስልጣን ለመያዝ እንኳን ብዙ ነገር ያደርጋሉ። ወገኖቻቸው ዘመዶቻቸው ስልጣን እንዲይዙ ሰዎች ብዙ ነገር ያደርጋሉ። የሰውን ደም ያፈሳሉ፣ ሰውን ይገላሉ። ኢየሱስ አንድም ነገር አንድ ወፍ አልገደልም። አንድ ወፍ እንኳን ሰው ልጅ እኮ ክብር አለ። እንደ ቅጠል ሰውን አራግፎ ጨርሶ ገሎ አርዶ ስልጣን ይይዛሉ ሰዎች። ኢየሱስ ግን ስልጣን ከሞት ስልጣን ለመቀበል በመጣ ጊዜ ሞትን ወደ ህይወት መቀየር በመጣ ጊዜ አንድ ወፍ አልገደለም። እንኳን ሰው ልጅ የተቆረጠ ጆሮ እንኳን መልሶ ቀጠለ። ኢየሱስ ራሱን ነው አሳልፎ ለእኛ የሰጠኝ። ነፍሴን ለእናንተ ይሰጣለሁ ብሎ ጌታ ኢየሱስ የተናገረ ደግሞ መቀበል ይችላለሁ። ይህንን ስልጣን ተቀበል ከአባቴ ነው ብሎ የተናገረ ጌታ ስሙ የተባረከ ይሁን። ጌታ ይባርካችሁ ወገኖች። በጣም ደስ ይላል። እግዚአብሔር ልጅ ኢየሱስ መልካም እረኛችን ነው።
ini ye bago cerranya nanyali unatanya irranya dia mosta ka fulo mitabikaw saw ilo ishashal kazza takulaw inatikal yakarrun ibattinal ene gin desu adellem nafsin labagoch anorallo ale yesus nafsun yesatengeta simu yetabarakeyun wagenoche ekal enin saoche enin qal basamu gize yebdi qal nawalu ganana lebatalu lelochu gin ganane lebatin lelochu gin ibda adellem yebdi qal adellem malu በመስማት ነው የለዩት ማለት ነው። በመስማት የእግዚአብሔርን ቃል ለዩት ወገኖቼ። በመስማት አትስሙ ስሙ ስለተባለ ሳይሆን በመስማት ነው የምንሰማ ደግሞ ከእግዚአብሔር ቃል መሆን አለበት። ዛሬን ቃል በምንሰማበት ጊዜ ነገሮችን እንለያለን። አትስሙ እብድ ነው ሲባል አይ የእብድ ቃል አይደለም ይሄ አሉ። ጋነን አለበት ሲባል አይ ጋነን የውሮቹን አይኔ ከፍት ማሉ አብርሃም አሉ። ስለዚህ ወገኖች በመስማት ነው እነዚህ ሰዎች የለዩት። በመስማት ለዩት ዘመኑ ከባድ ነው። እግዚአብሔርን ቃል ስሙት። የእግዚአብሔር ቃል እንስማ። በእግዚአብሔር መንፈስ ተመርተን የእግዚአብሔርን ቃል እንስማ። ይህንን የእግዚአብሔር ቃል የጻፉ ሰዎች በመንፈስ ቅዱስ ምሪት ነው። ስለዚህ ስናነብም በእግዚአብሔር መንፈስ ተመርተን ማንበብ አለብን መስማት አለብን። ያኔ አንሳሳትም ደሞ አንሳሳትም ሌሎችን ደሞ እንድሳሳቱ አናደርግም። ጌታ ይባርካቸው። ይሄንን ቃል ጌታ ይባርክልን። ጌታ ኢየሱስ ቃል የተናገረው የእብድ ቃል አይደለም ህይወት ያለ ቃል ነው። የሰዎችን አይን የሚያበራ ኢየሱስ ጋነን አልነበረበትም አይደለም ብሎ ሰዎች ተከራከሩ። ስለ ኢየሱስ ዛሬም ሰዎች ስለ ኢየሱስ ይከራከራሉ። ስለ ኢየሱስ የገባቸው ሰዎች አሉ። ስለ ኢየሱስ ያልገባቸው ሰዎች ሌላ ያወራሉ ዛሬ ማለት ነው። ልክ እንደነዛ ሰዎች አብዱአል እንዳሉ ማለት ነው። ጋናና አለበት እንዳሉ ማለት ነው። ዛሬም ሌላ ነገር የሚያወሩ አሉ። ግን በመስማት እንለየዋለን። በመስማት ለዩት። ከምንሰማ ደግሞ እንጠንቀቅ እንጠበቅ። እንለየው። በመለየት ማዳን ይቻላል። የምንሰማስ የእግዚአብሔር ቃል ብቻ ነው። ጌታ ይባርካቸው። የዛሬው ያለውን ቃል በዚህ ላይ ጨርሳለሁ። ሌላ ቀን እስከምንገናኝ ድረስ በሰላም ቆዩልኝ። ተባረኩ። እግዚአብሔር ክብሩን ተገልጦ ለራሱ ይሰጥ። በጌታ በኢየሱስ ስም ጨርሻለሁ።